ሰላም ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ በእያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘኝ። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይሄን የመሰለ የሚያደናግር የቁርስ አሰራር ይዤላችሁ መጥቻለሁ። ሲታይ እንግዲህ ያው ገመታችሁን ምንድነው የገመታችሁት? ልክ ስታዩት ምንድነው የመሰላችሁ? ኮሜንት ላይ ብታስቀምጡልኝ እጅግ በጣም ደስ ይለኛል። ዛሬ ደግሞ የምንሰራው ቆንጆ የቡላ ፍርፍር ይሆናል። ይሄን የመሰለ በጣም ነው የሚጣፈጠው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። እንዲሁም አዲሶች ቪዲዮን አይታችሁ ቻናሌን ከወደዳችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል ከወዲሁ በአክብሮት እጠይቃለሁኝ። ወደ ስራው ገባሁ። ስራውን ስጀምር አንድ የሾርባ ማንኪያ ኦሊቭ ኦይል የተጠቀምኩት፣ እንዲሁም ደግሞ አንድ ራስ ነጩን ሽንኩርት፣ አንድ ራስ ደግሞ ቀዩን ሽንኩርት አቀላቅዬ ነው የተጠቀምኩት። እኔ ስለፈለኩት ነው፣ ግን ከሁለት አንዱ እንደ ምርጫችሁ መጠቀም ትችላላችሁ። ትንሽ ጨው አድርጌ ይሄንን ለተወሰነ ደቂቃ አበስለዋለሁኝ። አብስዬው በዚህ መልኩ ተመልሻለሁ። በጣም ድብን ብሎ እንዲበስል አልፈለኩም። ፍርፍሩ ላይ እንዲታይ ነው የፈለኩት። ስለዚህ የተወሰነ ካበሰልኩ በኋላ በርበሬ የምፈልገውን ያህል በርበሬ ጨምሬ ደግሞ ይሄንን እሳቱን ዝቅተኛ መጠን ላይ አድርጌ አቁላልቼው ተመልሰን እንገናኛለን። ተመልካቾቼ ያው እንግዲህ ቁሌቱም ቆንጆ ሆኖ እንደምፈልገው በስሏል። ወደ 5-7 ደቂቃ የሚሆን ውሃ ሳልጨምርበት አብስዬዋለሁኝ። አሁን ደግሞ እንዳያርብኝ አፍልቼ ያዘጋጀሁት ውሃ አለ። ጠብ ጠብ እያረኩኝ ማቁላላት ጀምራለሁ። በውሃ ነው የማበስለው። ዛሬ ብዙ ዘይት ስላልጨመርኩኝ ድስቱ የመያዝ እድሉ በጣም ከፍተኛ ስለሚሆን ውሃ እየጨመርኩ ነው የምጠቀመው። ነጭ ሽንኩርትና ዝንጅብል አንድ የሻይ ማንኪያ ከግማሽ የሚሆን ጨምሬያለሁኝ። ይሄንን ደግሞ አቁላልቼው ተመልሰን እንገናኛለን። ተመልካቾቼ ከነጭ ሽንኩርቱ ጋር 1-2 ደቂቃ የሚሆን አብሬ አቁላልቼ ተመልሻለሁ። እዚህ ጋር ደግሞ ማቁላያ ቅመም ነው የምጠቀመው። ይሄንን ቅመም ከዚህ በፊት ቪዲዮ ሰርቻለሁኝ። ያላያችሁት ካላችሁ ገብታችሁ እንድታዩ ስል በአክብሮት ጋብዛለሁኝ። 1/4 የሻይ ማንኪያ ጨምራለሁኝ። እሱ ጣዕሙን በጣም ልዩ ነው የሚያደርገው። በጣም ቆንጆ ስላደረገልኝ ነው ከዚህ በፊት የተጠቀምኩት። እዚህ ጋር ደግሞ 3 ቲማቲም በጥሬው የተፈቀፈቀ ቲማቲም ጨምረና ይሄንን አበስለዋለሁ አንድ ላይ። ይሄው ከቲማቲሙ ጋር በደንብ እየተቆላላለኝ ነው። እዚህ ጋር ደግሞ 1/4 የሻይ ማንኪያ የተፈጨ ኮረሪማ ጨምራለሁ። ኮረሪማው ደግሞ ጣዕሙን በጣም ልዩ ነው የሚያደርገው። አሁን ኦልሞስት እየደረሰልን ነው። ቆንጆ ሆኖ ሽታውን በጣም ልዩ ነው። ከዚህ በኋላ ምንም አይነት ቅመም አልጨምርበትም። ቂቤ እዚህ ጋር ጨምራለሁኝ። 2 የሾርባ ማንኪያ ቂቤ ጨምሬ ይሄንን ከቂቤው ጋር ለተወሰነ ደቂቃ አብሬ አቁላለዋለሁ። ጨው እንደ ፍላጎታችሁ። ተመልካቾቼ ያው አሁን ቆንጆ ሆኖ ተቁላልቶ ደርሶልኛል። እንደነገርኳችሁ በደንብ አድርጌ አላበሰልኩትም። ሁሉ ነገር አብሮ ትንሽ እንዲታይ ስለፈለኩ ነው። ግን በደንብ አቁላልታችሁ ደግሞ መጠቀም መስራት ይቻላል። አሁን እዚህ ጋር ቡላ ዱቄት አዘጋጅቻለሁ። ነፍቼን ያዘጋጀሁት አይታወቅም፣ አንዳንድ ነገር ሊኖረው ይችላል። ምክንያቱም ከሱቅ ነው የገዛሁት። ፓኬጁ ይሄን ይመስላል። ከኢትዮጵያ ነው ያመጣሁት። በብዛት የምትጠይቁኝ ልጆች አላችሁ።
ወይ ደግሞ የአበሻ ስቶርም ማግኘት ትችላላችሁ በአካባቢያችሁ የሚገኝ ካለ። እንዳያችሁት የቡላ ዱቄቱን ቀጥታ ወደ ሱጎ ውስጥ ነው የጨመርኩት። በአንዴ ሁሉንም አልጨምርም። ጠብ ጠብ እያረኩ ትንሽ ትንሽ ነው የምጨምረው። ከዛ እጄ ሳያርፍ ቶሎ ቶሎ አማስለዋለሁ ነጭ እንዳይሆንብኝ። እንደዚህ በደንብ አቀላቅየዋለሁ። የተወሰነ ስለሚያስፈልገው ወደ 2 የሾርባ ማንኪያ የሚሆን ድጋሚ ጨምራለሁኝ። በዚህ አጋጣሚ አልመጠንኩም ስሰራው እያየውኝ ነው የጨመርኩት። እንዳያችሁ ስጎ በዛ ስለሚል እኔ እየጨመርኩኝ እያየው እንደምፈልገው መጠን ሲደርስ ዱቄቱን መጨመር አቆማለሁኝ። ይሄንን የጨመርኩትን ዱቄት በደንብ አድርጌ አሸዋለሁኝ። ራሱ ያስታውቃል። የሚያስፈልገው ከሆነ እንደዚህ እንትን ይለብናል፣ ቅልጥ የማለት ነገር ያመጣል። ግን ፍርፍር እስከሚል ድረስ ትንሽ ትንሽ እያረገን እየጨመረን በዚህ መልኩ መስራት ነው። አሁን ይሄ ቆንጆ ሆኖ ደርሶልኛል። ከዚህ በኋላ ምንም አይነት የቡላ ዱቄት አልጨምርም። እንደምፈልገው ነው የሆነልኝ። አንድ ማንኪያ ከግማሽ የሾርባ ማንኪያ ቅቤ ጨምሬያለሁኝ። አጠቃላይ ተጠቀምኩት ወደ 3 የሾርባ ማንኪያ ከግማሽ የሚሆን ነው። ቡላ በባህሪው ያው ቅቤ ይፈልግ የለም እንዳይበዛብኝም ደግሞ ይሄንን በደንብ አርጌ ካሸውት በኋላ በድንች መዳጫው እንደዚህ ነካ ነካ አደርገዋለሁኝ። መግቢያ ላይ እንዳያችሁት ፍርፍር ያለ የቡላ ፍርፍር እንዲሰጠን አሁን ያው እንደዚህ ነው። ይሄንን ደግሞ ከድኜ ከ3 እስከ 6 ደቂቃ የሚሆን በጣም በዝቅተኛ እሳት መጠን ላይ አርጌ አብስዬው ተመልሰን እንገናኛለን። ተመልካቾቼ ከ6 ደቂቃ በኋላ ይሄንን የመሰለ ቆንጆ ለስለስ ያለ የቡላ ፍርፍር ሰጥቶናል። ይሄንን ወደ ማቀርብበት ሳህን ላይ እገለብጠዋለሁኝ። ከፈለጋችሁ በትኩሱ ከፈለጋችሁ ደግሞ ትንሽ ቀዝቀዝ አድርጋችሁ ብትመገቡት በጣም የሚጣፍጥ የምግብ አሰራር ነው። እዛ ኩክ የማረግበት ቦታ ጋር ላይት በጣም ስለሚበዛበት ከለሩን አላወጣልኝም። እንግዲህ ኦሪጂናል ከለሩ ይሄንን ይመስላል። ቀዝቀዝ ብሎ ነው እኔ የምወደው መብላት። በጣም ነው የሚጣፍጠው። የዛሬ ምግብ የቡላ ፍርፍር፣ የቡላ ክትፎ ማለት ይቻላል። ሰርታችሁ ተመገቡልኝ። እንደምትወዱት ተስፋ አደርጋለሁ። ለዛሬ እዚህ ጋር በቃው። ከወደዳችሁት ይሄን ቪዲዮ ላይክ ማድረጋችሁን ሼር ማድረጋችሁን አትርሱ። እንዲሁም ደግሞ አዲሶች ሰብስክራይብ በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ። በድጋሚ ሌላ ነገር እንድሰራላችሁ የምትፈልጉት ነገር ካለ ኮመንት መስጫ ቦክስ ላይ አስቀምጡልኝ። በቻልኩት መጠን ሰርቼ ወደ እናንተ አደርሳለሁ። ለዛሬ በቃው። መልካም ቀን